ጤና ይስጥልኝ፣ እንደምንከረማችሁ እንደምንሰነበታችሁ። ሳሙኤል ተክለ ኢየሱስ እባላለሁ። ሪሰርቸር፣ ሌክቸረር እንዲሁም ቢዝነስ ኮንሰልታንት ነኝ። ለዛሬ እንግዲህ አራቱን የመሰረታዊ የሆኑ የኢኮኖሚ አክቲቪቲዎች ወይም የኢኮኖሚ ሁነቶች አንድ ሸማች ወይም አንድ ግለሰብ በኢኮኖሚው ውስጥ ያጋጥሙታል ተብለው የሚታሰቡትን አራቱን የኢኮኖሚ ሁነቶች ወይም እንቅስቃሴዎችን እንመለከታለን። እነዚህም ገቢ፣ ወጪ፣ ገቢያችን ከወጫችን በሚበልጥበት ወቅት ሴቪንግ ወይም ደግሞ ቁጠባ የምንለው፣ ከዛ ውጭ ደግሞ ገቢያችን ከወጫችን የማይጣጣምበት ወቅት ደግሞ ብድር ወይም ደግሞ ቦሮዊንግ ስለሚለው፣ እነዚህን አራት ነጥቦች ይዘን የዛሬውን ቪዲዮ እንነጋገራለን። በዛሬው ቪዲዮ